አሜን ነው አሜን ነው ዳዲ ዛሬ ተወራርጄ ነው መጣሁት እ ተወራርጄ ነው መጣሁት ምን ብለ ዳዲ ከመር ማለት ከጌታ ጀምሮ ከገባው ወደ ጌታ ከመጣው ጀምሮ አንደኛ ተዳርጄ ማለት ማንኛውም ቸርች ድጋፍ አረግልኝም ግን ይወጣ ወንጌል ሰብካለሁኝ አገለግላለሁኝ ዛሬ በዳዲ ካተናገረኝ ወንጌል አስቀምጨው ወጣለሁኝ ብዬ ነው ተወራርጄ ወጣሁት ዛሬ ከሚቀበሉ ሰዎች አንደኛው አንተ ነህ አሜን ለዛም ተቀብተ ቁጭ አትል አሜን አርተ አሜን በሰባቱም አሜን ዳዲዬ አውግራት አሜን ማታ ሰይ ካለን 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 አሜን በፍጥነት አሜን በፍጥነት አሜን አሜን አንተ በጣም አማኝ ከሆንክ አሜን ሞሮ እየሶሶ ብቻ ነው ወይስ ከምትባል ድረስ አሜን ወንጌል ተሰብካለ አሜን አንድ በብዙ ቋንቋ አሜን በፈውስ ቅባት አሜን ትንቢት መናገር አሜን አጋንንት ማውጣት አሜን የቃል እውቀት አሜን የፈውስ ቅባት አሜን ካንተ ለባይል ይመጣል እኔ ካንተ ጋር ይሆናል አሜን በእድሜ ዘመን ሁሉ ማለት ነው አሜን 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 ራሴ አልፎ ለብዙዎች ማረፊያ ለቶሪ ያለው አንተን አሜን አሜን ከዛም ብሎ ሰይጣን አንተን አሜን 3 አመት ከ6 ወር ሊያሳስር ሁሉ ይፈልጋል ትክክል ሊያሳስር ይፈልጋል ትክክል ያው በጌታ ፍዚ አ በድንገት ባንተ ላይ አ ሌላ ያውለ በፍታብር ገብተ ወደ ወንጀል ተቀይሮ ትክክል ሌላ ጉዳት አንተ ሊያስገቡ ነው ትክክል ትክክል እኔ በርሲ እኔ ባድሶ አመት ባድሶ አመት ሰጪ እንጂ ተቀባይ ሰጪ እንጂ ተቀባይ አበዳሪ እንጂ ተበዳሪ አበዳሪ እንጂ ተበዳሪ አልሆንም አልሆንም ገና የብዙ ሰዎች እዳ በኔ ይከፈላል የብዙ ሰዎች እዳ በኔ ይከፈላል ልክ ነው ልክ ነው ባለዳ ሊያደርግ ተራ ቦታ ሊያስቀድ ሊያሽማቅቅ ትክክል ነገሮች ሁሉ ካንተ እሪቆ ሰው ሁሉ ካንተ እሪቆ ማንንም የለም ማንንም የለም ማን ዳዲ ምን ማንንም የለም አጠገብ አንተ ሰው መራቁ ብቻ አይደለም ልክ ነው ባንተ አቅም መክፈል ማቸው እዳዎቹ ነው ማየው ልክ ዳዲ አንተ ሸሽተ መጠፎ ከዳ ብለ ነው ልጅ አራስ አራስ ሆና ውዙ ተተወደርኩኝ ማለት በቃ አንደኛ ማለት አግም አገልግለው ወንጌል ብቻ ያገለግልኩ ነኝ የማገለግለው ሰዎች ናቸው ለክራይ የሚከፍት ነበር አሁን ነገሩ ጭራለብኝ አራስ ጥየጥየል ተፋ ነበር አሳቤ ሁሉ ነገር ጥይ ከዚህ በኋላ ጌታ ሆይ በቃ ልጅን አንተ ፈልግ ዛሬ የምጣውት የመጨረሻ ጊዜ ነው ጌታ ሆይ በስ ላይ ባባ ብላዲ ካተናገግ ጥዬ ወጣለሁ እሱ መጻፍኩ ሳስቀምጨው ወጣለሁ ከምድረ በዳ ወጣኛ አንተ ነህ ከጫተራ ወጣኛ አንተ ነህ ብዬ ነው የሚወስኝ ወጣው ድራዲ ዛሬ ግዜ ነው ቅባት ያገኛል እኔ አንተ ዳስ ተሳዮ ማየው በጣም ሀብታም ሆነ ለበርካታ ሰዎች ገና ቤት ይገዛለ አሜን ማኪና ይገዛለ አሜን ብዙ ቸርች ይሰራል ወንጌል ታገለግላለ አንተ ነብይ ዘማሪ ነህ አሜን ሆነ ልክ ሳቢ መስልብኝና ከመግዝ ሰውም ሰው ይጆቻቱን ከፍ አርጎሴ ብዙ ምክንያት አለኝ ጌታ አይላምን ከየት እንደጠራኝ ራሴ ነው ገል የትረሳው ቢመስልብኝና